ይሄንን ሆቴል አሁን ያለሁበትን ሆቴል በጣም ከልቤ ላመሰግናቸው ወዳለሁኝ። ምክንያቱም ይሄንን ፕሮግራም ያዘጋጁት ማለትም ይሄ የለይቶ ማቆያን የሚለውን ሐሳብ ያዘጋጁት ሰዎች ከፈቀዱልኝ ፖርሽ ወይም ከፈቀዱልኝ ነገሮች ባለፈ ይሄ ሆቴል ያደረገልኝ ያለው ብዙ ነገሮችን ያሟላልኝ ያለው በጣም አመሰግናለሁ። ሳይሰለቻቸው እንደ ጓደኛ ሆነው በደንብ እነት ከመሬ ነው መነግራቹ በጣም ሰራተኞቹ ላመሰግናቸው ወዳለሁ። በጣም አመሰግናለሁ። አሁን መነሳቴ ነው። ዛሬ አምስተኛ ቀኔ ነው። ምን እንደምሰራ አላቅም። እስኪ ለሞክር የሆነ ነገር ለመስራት እናንተንም ለማዝናናት እኔም ያለሁበትን ሁኔታ ለመርሳት እስኪ ምን እንደሚፈጠር አብረን እንይ። ዛሬ በጣም የሚገርመው ነገር አጋጣሚ ቪዲዮን ከለቀቅኩኝ በኋላ ብዙ ሰዎች ቴክስት አደረጉልኝ እና በጣም ደስ ያለኝ እዚህ የምትሰራ ልጅ አለች ሪሴፕሽን እና ወንድሟ ቴክስት አደረገልኝ፣ እባክህ እንዳይደብርህ አንድ መጽሐፍ ልላክልህ በእህቴ አማካኝነት እህቴ ዛ ነው የምትሰራው አለኝ። እሺ አልኩት። ይኸው ይህንን መጽሐፍ ላክልኝ። አጋጣሚ ደግሞ እህቱ ደወለች እና ደረሰ ወይ ልትለይ ስትል እንደዚህ ብዬ ምስጋናዬን አቀረብኩኝ። አረጠ ምናል ሺ እሺ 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 በጣም ቴንኪዩ በይልኝ። እሺ ወንድምሽ ነው። እሺ እግዚአብሔር ያክብርልኝ በይልኝ። እሺ አሪፍ መጽሐፍ ነው በይልኝ። እሺ እናቴ ቴንኪዩ። ከዛ በኋላ ትንሽ ወካ ማረኝና ምን እንዳደረግኩ ላሳያችሁ። ይኸውላችሁ እንደዚህ በሩን እስከ መጨረሻው ከፈትኩትኝና አያችሁት፣ በረንዳው ኮሪደሩን አያችሁት። ይሄና ከዛ ያው ከዚህ ጀመርኩና እንደዚህ ያላችሁ እንደዚህ ይሄድኩ እንደዚህ መጣለሁ። ከዛ በዚህ ጋር ይመጣለሁ እንደዚህ እዛ እንደዚህ ሽከረከረውና እዚህ ጋር ደርስና እንደዚህ ሰውሩን ጋር ደርሼ እንደዚህ መለሳለሁ። እዛ እንደዚህ ያደረገና ይሄው ይሽከረከራል። ዝም ብሎ ይወካራል። አሁንም እዚሁ ጋር ደረስኩኝ። ተመልሼ 1 4 5 6 እንደዚህ ያደርጋል። አይደብራችሁም እንደዚህ ቢዚ ካደረጋችሁ? ከዛ ደግሞ የሆነ ጨዋታ አጫውታችኋለሁ። እሺ ከዛ በሩ እንደዚህ ዘጋና ትንሽ ቅድም መጽሐፍ መቶልኝ የለ እሷን ትንሽ አነባለሁ። ያው ወዳጆቼ በዚህ አሁን ባለሁበት ሁኔታ ውስጥ ትንሽ ብዙ ሀሳቦች አይምሮዬ ላይ ስለሚመጡ ይመስለኛል እናንተም ላይ ይመጣል። ቤታችሁ እንደተቀመጣችሁ ሆቴልም የለይቶ ማቆያ ውስጥ ያላችሁ መጽሐፍ ማንበብ ትንሽ ይከብዳል። ምክንያቱም ብዙ ሀሳቦች ሊኖሩ ይችላሉ። ደግሞም ያው የግድ ቤት መቀመጥ አለብን ከ14 ቀን በኋላ ስለሚታወቅ ማለት ነው። ስለዚህ እስቲ ትንሽ 1 30 ደቂቃ አንብቡ። እቤት ያላችሁ ሰዎች መጽሐፍ ሊኖር ይችላል። ያው አንድ ወዳጄ መጽሐፍ ሰጥቶኛል። እኔ ማኪያቶ አስመጥቻለሁ። ሁለቱ አለኝ ማለት ነው። እቤት ያላችሁ ሰዎች ቡና እያስፈላችሁ፣ ሆቴል ያላችሁ ደግሞ መጽሐፍ አስመጥታችሁ እንደዚህ ትንሽዬ ትኩስ ነገር አዛችሁ ቁጭ ብላችሁ መጽሐፍ ማንበብ 30 ፔጅ እስኪ እንታገል። 30 ፔጅ ቻሌንጅ አይዞህ። ከዛ ምሳ መጥቶልኝ ልበላ ስል ሃውስኪፒንግ ወይም ቤት የምታጸደዋ መጣች።
ላሳያችሁ ምን እንዳደረኩ። አይውትማ እንደዚህ ሲያጸዱ ነው ያት ምታጸዱ አትች ውስጣለች። ሰው ማግኘት ስለሌለብንና መራራቅ ስላለብን ልክ እንደዚህ አምሮ እስኪጸዳ ድረስ በንጽህና እንደዚህ ሲያጸዱ ምግብ እንጂ እንደዚህ ወጭ ጋር ወጣና ምንድነው ይበላል ደስ ይላል። አሁን ደግሞ ማጫወታችሁ ጨዋታ ምን መሰላችሁ? አያችሁት ይሄንን ገስጤር ነው ምግብ የሚመጣበት መጠቅለያ ነው። ይሄንን እንደኳስ ሰራሁትና እዛ ጋር ይታያችኋል። ይሄ እዚህ ጋር ያለው ይሄ ደግሞ የቆሻሻ ማጠራቀሚያ ነው። እዚህ የቆሻሻ ማጠራቀሚያ ውስጥ ከዚህ ጋር እንደዚህ እዚህ ጋር አስቀምጣውና አይት እዚህ ጋር አስቀምጣውና እንደዚህ እዛ ውስጥ ማግባት ማለት ነው። እዛ ውስጥ ማግባት ካገባው በደስታ ይውላችሁ። ከዚህ ጫፍ እስከዚህ ጫፍ እንከባለላለሁ። ካላገባሁት ደግሞ 30 ፑሽ አፕ ሰራለሁ። እስኪ አብረን እንጫወት። ወይኔ አምስት ቁጥር 6 7 8 9 10 1 2 3 7 8 10 1 2 3 4 10 እሺ አይ ተሳካ። ኧረ አግዙኝ! ዛሬ እንግዲህ ፑሻፕ ሴሎቶልኛል። እንግዲህ አይዞ በል በርቱ ደግሞ እናንተም እየሰራችሁ እሺ። ዛሬ ቺንኳስ እዛ ውስጥ ካልከተትኩኝ አለቀው። እዚህ ጋማ መንከባለል አለብኝ። እናንተም ተጫወቱት እስኪ፣ ቤት ያላችሁ ወይ ሆቴል በለይቶ ማቆያ ውስጥ ያላችሁ አይደብራችሁም። እሺ አይዞን፣ ይሄ ጊዜ ያልፋል። በርቱ፣ ልሞክር እስኪ። አያችሁት የት እንዳደረኩት? የባሰ መቀጣት አለብኝ። ወይኔ እስኪ ደም ተንበርክኬ ልሞክር፣ አልቻልኩም። ሴቶች ይኸውላችሁ ፑሽ አፕ ስትሰሩ ከከበዳችሁ እንደዚህ አያችሁት፣ ተንበርክካችሁ
ተንበርክካችሁ ኖርማል ፑሽ አፕ 1 2 3 4 5 6 7 8 9 10 11 ላሳያችሁ ወደዚህ ዞር 11 12 13 አለቀውም መከዛጅ ጀምሬ ለሊቱም ሙሉ ሞክራለሁ ለማጥ የስ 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 Yes.